የኦሮሚያ ህብረት ስራ ባንክ በአዲስ አበባ ከተማ ቦሌ ሩዋንዳ አካባቢ ያስገነባውን የሽግግር ዋና መስሪያ ቤት ህንፃውን አስመርቀዋል በምረቃ ስነ ስርአቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤን ጨምሮ የኢትዮጵያ ብሔራዊ ባንክ ምክትል ገዢ ፍቃዱ ድጋፌ የቀድሞ የህዝብ ተወካዮች ምክር ቤት አፈ ጉባኤ ና የቀድሞ የኦሮሚያ ክልል ርዕሰ መስተዳደር አባዱላ ገመዳ አባገዳዎች ሀደስቄዎች ና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል የባንኩ ዋና ስራ አስፈጻሚ አቶ ደርብ ያስፋው በመረቃ ስነ ላይ ባንኩ በብዙሃን ተመስርቶ ሁሉን አካታች የሆነ የፋይናንስ ስትራቴጂ ቀርጾ ሁሉንም የህብረተሰብ ክፍል ተጠቃሚ ማድረግ መቻሉን አንስተዋል በዛሬው ለት ያስመረቅ ነው የባንኩ የሽግግር ዋና መስሪያ ቤትም ህንጻም የባንኩ ቋሚ ንብረት ማፍራት ውጤት ማሳያ እንዲሁም በተለያዩ አካባቢዎች ተበትነው የነበሩ የባንኩ የስራ ክፍሎችን በአንድ ላይ እየሰበሰበ ነውም ብለዋል ይህ ባለ አምስት ወለል የሽግግር ዋና መስሪያ ቤት በተለያዩ ህንጻዎች ላይ ተበታት ነው የነበሩትን የባንኩን የተለያዩ የስራ ክፍሎች በአንድ ላይ በማሰባሰብ አሰራሩን በማሳለጥ ውጤታማነትን የሚጨምር ነው ጠቅላላ የግንባታ ስፋቱ መቶ ካሬ ሜትር የሆነ ህንጻ ነው የቢሮ መገልገያ ዕቃዎችን ሳያካትት ህንፃውን ለማስጨረስ መካኒካል ፓርኪንግን ጨምሮ ከ633 ሚሊዮን ብር በላይ የፈጀ ሲሆን የመገልገያ ዕቃዎችንና ፈርኒቸሮችን ሲንጨምር ወደ 850 ሚሊዮን ብር ወጪ የወጣበት ነው ህንፃውን መረቀው የከፈቱት የአዲስ አበባ ከተማ አስተዳደር ከንቲ ባዳነቻ ቤቤ እንዳሉት በአዲስ አበባ የሚገኙ ባንኮችና የፋይናንስ ተቋማት ኢኮኖሚን ከማጠናከር ና ሀብት ከመፍጠር ባሻገርም በሚገነቧቸው ዘመናዊ ህንፃዎች የከተማዋን ደረጃ በማሳደግ ውበትን ና የቱሪዝም ፍሰትን በመጨመር ረገድ ትልቅ ሚና በመጫወት ላይ እንደሚገኙ ገልጸዋል በከተማችን ውስጥ ባንኮቻችን ለከተማችን እድገት ለከተማችን ለውጥ ትልቅ አስተዋጽኦ እያደረጉ ነው እንደምታውቁት ፋይናንሻል ዲስትሪክት ብለን በሰየም ነው እጅግ በጣም በከተማችን ውስጥ በዘመናዊነት የሚጠቀስ የከተማችንን ስታንዳርድ ከፍ ያደረገው መስመር የባንኮቻችንን አሻራ የሚያሳይ ነው ባንኮቻችን ብር እንዲቆጠብ አድርገው መልሰው የሚያበድሩ ብቻ ሳይሆን ኢንቨስት የሚያደርጉ መሆን እንዲችሉ ሀብት እንዲፈጥሩ ሀብት ሲፈጥሩ ደግሞ የበለጠ ተደራሽነታቸው እንዲሰፋ መሆን እየቻለ ከተማችን ውስጥ ያለውን የኢኮኖሚ እንቅስቃሴ የገቢ እድገትን የቱሪዝም ስበትን የገጽታ ግንባታን ከፍ በማድረግ ድርሻ እንዲወስዱ ተደርጓል የባንኩ የሽግግር ዋና መስሪያ ቤት ህንፃ 15 ወለል እንዲሁም ከምድር በታች አራት ወለሎች እንዳሉት የተገለጸ ሲሆን ለተለያዩ አገልግሎቶችም ይውላል ተብሏል መረጃው መራውል ከድር ነው